የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ማሳያችሁ የቲፕ ሊንክ ራውተር እንዴት ነው ዋይፋይ ፓስዋርዱን ስሙን መቀየር የምንችለው የሚለውን አሳያችኋለሁ። በቀጣይ ደግሞ የሁሉንም ራውተሮች የቲፕ ሊንክ፣ የዲ ሊንክ፣ የዚቲ፣ የኮምኔክት የነሱን ራውተሮች ይዤላችሁ መጣለሁ በእርግጠኝነት። ይሄን ቪዲዮ ቆይታችሁ የምታዩ ካላችሁ ደግሞ ዩቲዩብ ቻናሌ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እሺ መጀመሪያ ባላችሁ ብራውዘር ትገባላችሁ። ስልካችሁ ላይ ደግሞ ባላችሁ ብራውዘር ወይ በኦፔራ ወይ በክሮም መግባት ትችላላችሁ። በስልካችሁም ተመሳሳይ ነው። እኔ በኮምፒውተር ማሳየውም በሙሉ አድርጉ። በኮምፒውተር ማሳያችሁ በደንብ እንዲታያችሁ ነው። ማሳያችሁ ነገር በደንብ ይታያችኋል። እዚህ ኮምፒውተር ላይ የማደርገውን ነገር እናንተ ክራውን ብራውዘር ላይ ሄዳችሁ ማድረግ ትችላላችሁ ማለት ነው። እሺ በገባችሁበት ብራውዘር ላይ ከላይ ትሄዱና 192.168.1.1 ይሄ ለሁሉም ራውተሮች ተመሳሳይ ነው። ይቅርታ ላንጌጅ ስላልቀየርኩ ነው። 192.168.1.1 ይሄ ለሁሉም ራውተሮች የሚሆን ነው። ለሁሉም ራውተሮች ማለት ነው። ይሄንን በስልካችሁ ወይ በኮምፒውተራችሁ ብራውዘር ላይ ትጽፋላችሁ። ከጻፋችሁ በኋላ ኢንተር ትሉታላችሁ ማለት ነው። ኢንተር ስትሉት እንደዚህ አይነት ሎጊን ፔጅ ያመጣላችኋል። የሁሉም ተመሳሳይ ነው። ከዛ እዚህ ጋር አድሚን በሉት። ምናልባት ፓስወርዱ ካልተቀየረ እዚህ ሁለተኛው ላይ እኔ ፓስወርዱን ቀይሬው ያለው ፓስወርድ የሞላው ማለት ነው። እኔ ጋውን አድሚን ብላችሁ ብትገቡ አያመጣላችሁም። ፓስወርዴን ሞላና ሎጊን እለዋለሁ። እንደምትመለከቱት የቲፕ ሊንክ ራውተር ኢንተርፌሱ ይሄን ይመስላል። ከዛ አሁን ፓስወርድ ለመቀየር ነው። ፓስወርድና ስማችንን ለመቀየር ነው የፈለግነው። እዚህ ጋር ኪውክ ስታርት የሚለውን ክሊክ እናደርጋለን። ከዛ ራን የሚለውን እዚህ ጋር ክሊክ አድርጉት። ከዛ በአዲስ ታብ ይከፍትላችኋል። ከዛ እኔ ሚኒማይዝ እና ማክሲማይዝ አድርጌው ነው። እሺ ከዛ ኔክስት በሉት። ይሄንን ኔክስት እንደገና ድጋሚ ኔክስት ስትሉ እንደዚህ ያመጣላችኋል። ይሄ ኮንፊግሬሽን የተደረገ ማለት ነው የናንተ አይፒ። ለማንኛውም ይሄንን ሙሉ ሴቲንግ ስክሪንሻት አድርጋችሁ አስቀምጡ የናንተ ማለት ነው። ከዛ ኔክስት በሉ ድጋሚ። አሁን መጣ። ይኸው እዚህ ጋር ነው ስማችሁን መቀየር የምትችሉት። የኔም ጌታ ባለው ነው። እዚህ ጋር እንደፈለኩ አድርጌ መቀየር እችላለሁ። ግን ብዙ ሰዎች እየተጠቀሙ ስለሆነ አሁን ከነሱ ሎጋውት ማድረግ አልፈልግም። እዚህ ጋር ስማችሁን ታስገባላችሁ መቀየር የፈለጋችሁትን ስም። ከዛ እዚህ ጋር ፓስዋርድ ታስገባላችሁ ማለት ነው። ይኸውና እዚህ ጋር የምትፈልጉትን ፓስዋርድ መጨመር ትችላላችሁ ማለት ነው። እንደዚህ መቀየር ትችላላችሁ። ከዛ ኔክስት ትሉታላችሁ። ከዛ ሴቭ ታደርጉታላችሁ። ከ10 ሰከንድ በኋላ ሪስታርት አድርጎ ይመለሳል ማለት ነው። ይኸውና ቀየረው። እንደዚህ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል። በቀጣይ የሁሉንም ራውተሮች ሴቲንጋቸውን አሳያችኋለሁ የዚህንም ማለት ነው። በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ይሆንላችሁ። ባይ ባይ።